ቀና ብርለ ሳካራ መዳፎች ዓለም ላስከበሩ ብርታቶች ወገኑን ተስፋ ተመራ እሱ ቀልጦም ደስም ሊያበራ በላቡ በራሱ ጥረት ላሳየ እንደምንችል መስራት ማሪነው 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 ደመና አየን ታሪክ ዘቦት ለመላው የኢትዮጵያ ሕዝብ እንዲሁም በዚህ ስፍራ በዚህ ታሪካዊ ፕሮጀክት ውስጥ በእውቀት በጉልበት የተሳተፋችሁ የኢትዮጵያ ድንቅ ልጆች እዚህም ባሻገር የዚህ ፕሮጀክት ጠቃሚነት ተገንዝባችሁ ኢትዮጵያን በሐሳብ በተለያየ መንገድ ስትረዱ የቆያችሁ ኢትዮጵያ ወዳጆች በሙሉ ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባ የምትመለከቱት የሶስተኛው ሙሌት የውሃ ኦቨርቶፕ ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመሐከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና ኢነርጂ ጀነሬት ማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ እንኳን ደስ ያላችሁ እንኳን ደስ ያለን ማለት ፈልጋለሁ። እንግዲህ ሁላችሁም እንደምትገነዘቡት አባይ የኛ የፈጠራ ውጤት አይደለም። አባይ የፈጣሪ ስጦታ ነው። የፈጣሪ ስጦታ በአግባቡ እንድንጠቀምበት በአግባቡ እንድንገለገልበት ታስቦ የተሰጠን ነው። ፈጣሪ እጅ ሰጥቶናል። እጃችንን በአግባቡ መጠቀም፣ ማረስ፣ መዝራት፣ መነገድ፣ መገንባት የእያንዳንዱ በነጻ እጅ የተሰጠው ሰው ኃላፊነት ይሆናል። አይን በነጻ ተሰጥቶናል። አይናችንን በአግባቡ መጠቀም መገልገል የእያንዳንዱ በነጻ የተሰጠው ሰው ኃላፊነት ይሆናል። ከተሰጠው በኋላ የማይጠቀም ሰው ቢኖር ተወቃሹ እሱ እንጂ ሰጪው ሊሆን አይችልም። በዚሁ አግባብ አባይ ለኢትዮጵያ ብቻ ሳይሆን ለዓለም ተሰጥቷል። ለዓለም የተሰጠበት መንገድ የዓለም ህዝቦች አስፈልጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ ሊያዩ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው። በዚህ ግድብ ምክንያት ከኋላ በመናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ አይላንዶች አሉ። እነዚህ አይላንዶች ከ40 በላይ የሚሆነው አይላንድ እያንዳንዱ ከ10 ሄክታር በላይ ቦታ ይዟል። አንዳንዶቹ 800 ሄክታር ከ2000 ሄክታር በላይም አይላንድ የሆነ ቦታ ይገኛል። ዝቅተኛው አይላንድ 5 ሄክታር የሚይዝ ነው። እያንዳንዱን አይላንድ አንዳንድ ሪዞርት ብናደርግ በመሃል ከውሃ ጋር የሚደረጉ ጫዋታዎችን ብንጨምር ከፍተኛ የሆነ የአሳ ምርት በዚህ ቦታ አለ። እስከ 70 80 ኪሎ የሚመዝኑ አሳዎች አሉ። በፊሽንግ አሳን በማጥመድ ደስታ የሚያገኙ ሰዎች ቢኖሩ መተው ሊዝናኑበት ይችላሉ። እንግዲህ አካባቢው እንደምታዩት እጅግ ተራራማና በጣም ሲበዛ ግሪን ቦታ ነው። ተራራውን ለሃይኪንግ እንዲሁም ግሪነሪውን ለተለያየ መዝናኛ ቦታ መጠቀም ይቻላል። ከዚህ አንፃር ዓለም መጥቶ በዚህ ቦታ ለመዝናናት የሚያስችለው ትልቅ ስጦታ ነው። ነገር ግን ግድቡ ከመገደቡ በፊት እንደዚህ አይነት ደስታ በዚህ ቦታ ማግኘት አይቻልም ነበረ። ሙቀቱ ብቻ ሳይሆን የውሃው መቆየት በራሱ አይላንድ ፈጥሯል፣ አሳ ፈጥሯል። በጣም በርካታ የተፈጥሮ ሀብቶቻችን አጉልተን የምናይበትን እድል ፈጥሮልናል እና ዓለም ከዚህ አንጻር መገልገል የሚችልበትን ቦታ መሆኑን ተገንዝቦ ለመጠቀም ዝግጁ መሆን
ኢንቨስት ለማድረግ ዝግጁ መሆን ይኖርበታል። ሁለተኛው በነጻ ተቀባይ አፍሪካ ነው። አፍሪካ የኢኮኖሚክ ትስስር ብሎ ካጸደቀ አመታት ተቆጥረዋል እና የኢኮኖሚክ ትስስር አንዱ መንገድ ኢነርጂን ለጎረቤት ሀገሮች መሸጥ ነው። ይህ ኃይል ሲመነጭ ሙሉ በሙሉ ለኛ ጎረቤቶች ብቻ ሳይሆን ከዚያም ተሻግሮ ሊጠቅም የሚችል ነው። ዜጎቻችን ይጠቅማል፣ እኛም ለጎረቤት ህዝቦች ኃይል በመሸጥ እንዲገለገሉ ለማድረግ ያስችላል፣ ያስተሳስራል። በጋራ እንድንለማ በጋራ እንድናድግ እድል ይከፍታል። ሶስተኛው በነጻ የተሰጣቸው ሀገራት ሶስቱ ሀገራት ናቸው፣ ኢትዮጵያ፣ ሱዳንና ግብጽ። እነዚህ ሶስቱ በነጻ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል። ነገር ግን አባይ ለሶስቱ ሀገራት እንደተሰጠ ሶስቱም በሚገባቸው ድርሻ መጠቀም እንዳለባቸው የማያምኑ ኃይሎች ካሉ የተፈጥሮን ህግ ያዛባሉ። አባይ ለኛ ብቻ የተሰጠ ቢሆን ኖሮ ልክ እንደ አዋሽ እዚሁ በቀረ ነበር፣ ወይም ወደ ደቡብ ወደ ምስራቅ በፈሰ ነበር። አባይ በተፈጥሮ ይሄንን ኮርስ ሲይዝ እኛ የሚገባንን ተጠቅመን የሱዳንና የግብጽ ወንድሞቻችንም እንዲጠቀሙበት ሰጪው በነጻ የሰጠን ስፍራ እንደሆነ መገንዘብ ያስፈልጋል። ለዚህም ኢትዮጵያ ለሺህ ዓመታት አባይን ሳትጠቀም በመቆየቷ ከፍተኛ ቁጭትና ሐዘን ይሰማታል። ለሺህ ዓመታት የተሰጣትን አይን አላየችበትም ማለት ነው። የተሰጣትን እጅ አልሰራችበትም ማለት ነው። ዛሬ ግን እጅግ ደስታ የሚሰጥ ኩልል ያለ ውሃ በዚህ ስፍራ ማየት ይቻላል። በርካታ አሳዎች እያጠመዱ መመገብ ይቻላል። አጠቃላይ አካባቢውን ለቱሪዝም ምቹ አድርጎ መጠቀም የሚያስችል እጅግ ከፍተኛ የሆነ ሀብት ወይም አንዳንዶች እንደሚሉት ብሉ ጎልድ መሆኑን መገንዘብ ያስፈልጋል። ሰውና ሀገር የሚመሳሰል ባህሪ ያላቸው፣ አንድ ሰው ምንም እንኳ በተፈጥሮ የሚያምር ቁመና ቢኖረውም በቂ ምግብ ካላገኘ፣ ቆንጆ ልብስ ካልለበሰ፣ ካልታጠበ ያ ሰው የቆሸሸ ነውና መልካም ስፍራ ላይ የማይኖር ስለሆነ ሰዎች በቀላሉ ድሃ መሆኑን በዝቅተኛ የኑሮ ደረጃ የሚኖር ሰው መሆኑን ተገንዝበው ናቅ አድርገው ሊያዩት ይችላሉ። ሰው በተፈጥሮ የተሰጠው ቁመና ብቻ ሳይሆን በምግብ፣ በንጽህና፣ ባለባበስም ጭምር የሚቀየር ስለሆነ ሀገርም እንደዚሁ ናት። ምንም እንኳ በተፈጥሮ እጅግ ያማረ ጸጋ የተሰጣት ሀገር ብትሆንም ያን አልምታ ተጠቅማ ከልመና ወጥታ ሌሎች ማሳየት ካልቻለች ልክ በጎዳና በቆሸሸ ባደፈ ልብስ እንደሚታየው ሰው ዝቅ ተደርጋ ልትታይ ትችላለች። ኢትዮጵያን ድሃ ያሰኛት፣ ኢትዮጵያን ለማኝ ያሰኛት ስላልተሰጣት አይደለም። እጅግ አስደማሚ የሆነ የተፈጥሮ ጸጋዎች አሏት። ነገር ግን ወንድና ሴት ልጆቿ በተባበረ መንፈስ በጋራ ቆመው የሀገርን ጥቅም አስቀድመው ለልማት ቅድሚያ ሰጥተው መስራት ባለመቻላቸው ነው እንጂ በአንድ ግድብ 70 አይላንድ አለን ማለት ቀላል ሀብት አይደለም። ግራና ቀኝ ያለውን መልክዓ ምድር ብታዩት እጅግ አስደማሚ የሆነ ተራራማ፣ ከተራራም በላይ በጣም ግሪን ቦታ ይታያል። እንግዲህ ሁላችሁም እንደምታውቁት ኢትዮጵያ በአፍሪካ ውስጥ ያሉ ተራራዎች ከግማሽ በላይ ኢትዮጵያ ውስጥ አለ ይባላል። ይህንን መጠቀም ብንችል ኖሮ ምን ያክል ተለውጠን በጽዱ ልብስ፣ በጽዱ ቁመና፣ በጽዱ ሁኔታ ድሃ ከመባል የተላቀቅን መሆን እንደምችል መገንዘብ ይቻላል። መላው የኢትዮጵያ ህዝብ 85%ቱን የአባይ ውሃ ኮንትሪቢዩት ስናደርግ ቆይተን ላለፉት ዘመናት አለመጠቀማችን የሚያስቆጭ ቢሆንም አሁን መልካም ጅምር በመታየቱ የሚገባንን ተጠቅመን የሚገባቸውን ለወንድሞቻችን ሰጥተን በጋራ ለማደግ በእኛ በኩል ዝግጁ መሆናችንን በድጋሚ እየገለጽኩ አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመልምበት ቦታ መሆኑን ተገንዝበን እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እውን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል በዚህ አጋጣሚ
ጥሪን አቀርባለሁ። መላው የአፍሪካ ወንድሞቻችን እንኳን ደስ ያላችሁ። አባይ እንደተለመደው በድል የሚገባውን አስቀርቶ የሚገባቸውን እየሰጠ መጓዝ ጀምሯል። መላው የኢትዮጵያ ህዝብ በዚህ ተሳተፋችሁ፣ ገንዘብ ያዋጣችሁ፣ በመዋይ ደገፋችሁ፣ በዲፕሎማሲው መስክ የጮሃችሁ ሁሉ ልፋታችሁ ፍሬ ስላፈራ እንኳን ደስ ያላችሁ ልልፈልጋለሁ። ከሁሉ በላይ የጀመርነው የእጅ ስራ እንዲከናወን የረዳን፣ የተናገርነው እንዲፈጸም ያገዘን፣ በድካም በፈተና ሁሉ በጥንካሬና በስኬት እንድንወጣ ያደረገን መልካም አምላክ የኢትዮጵያ ፈጣሪ የተመሰገነ ይሁን። አሁንም ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ፣ ብልጽግናችንን እውን ያርግ፣ የእጃችንን ስራ ይባርክ። የተጀመረው ድል ይቀጥላል። የተጀመረው የብልጽግና ጉዞ ይቀጥላል። እያንዳንዱ ፈተና ግን የሚያጠነክረን ይሆናልና የምንሸማቀቅበት ሳይሆን የምንማርበት እንዲሆን አደራ እያልኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ። ሰርተዋል ውለታ ለሀገር የወገኑን ተስፋ ደመራ እሱ ቀልጦ እንደሰም ሊያበራ በላቡ በራሱ ጥረት